አስለቃሽ ጭስ ካንድም ሁለቴ መተኮሶ እጅግ በጣም ነውርና የሚያሳዝን ነው። በመካከል ደም ቢፈስስ ሰውስ ቢሞት በሚፈሰው ደም እግዚአብሔር አይደሰትም። በስድቡ እግዚአብሔር አይደሰትም። በሚሞተውና በሚጎዳው እግዚአብሔር አይደሰትም። እነዚህ ሰዎች ማስታወቂያ ሲለቁ ቆይተዋል። ዋዜማው ላይ ከመራሯት መጀመሪያ ላይ መንግስት ራሱ ጭርሲ ለሚወድ አይመስለኝም። ባልተጠበቀበት ሰዓት የማይሆን ደም መፋሰሶችን ሊያመጣ ይችላል። የፈራ የደነገጠ ይመለስ። ስለ ሃይማኖትሽ መሞት ዋጋ መክፈል ነው፣ ሰማዕትነት ነው። ማንም በመጣ ቁጥር እንዲቀልድባት በር መከፈት መቻል የለበትም። ልጆቿ መደብደብ የለባቸውም። ይሄ የሚመጣው ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ይሄ ጉዳይ የመምህር ምህረተ አብ ጉዳይ ብቻ አይደለም። ይሄ ጉዳይ የአቡነ መቃሪዎስ ጉዳይ ብቻ አይደለም። ክር ያለው ባለማዕተቡ እኮ ነው እየሞተ ያለው። ከዚህ ምን ከዛ እየሞተ ያለው ኦርቶዶክሱ ነው። ምን ባደረገች ነው ኦርቶዶክስ ላይ በየጊዜው መከራ የሚዘንብባት? በሃይማኖታቸው ምክንያት ስንት ሰዎችን እንደሞቱ እኮ እናውቃለን። ጠንካራ ሆነን ዋጋ ከፍለን እኛ ለአባቶቻችን ፊት እንሰለፋለን። እንኳን ደህና መጣህ መምህር። እንኳን ደህና ቆየሽ። እንዴት ነህ? ይመስገን። ትላንት በመስቀል አደባባይ የሆነ ነገር ነበር እና በተለይ ነገሩን እህ ብለው ያላደመጡ ወይም ነገሩን ያላወቁ የተለየ ረብሻ የተነሳ መስሏቸው ከክፍለ ሀገር ሁሉ ብዙ ሰዎች ሲደዋወሉ ነበርና ምንድነው የተፈጠረው ብለን ነገሩን በደንብ ለማጤን ፈለግን፣ መረጃም ለመስጠት ፈለግንና ለዛም ነው አንተን በዚህ ጉዳይ እንግዳ ልናደርግህ የወደድነው። በአፋጣኝ ምላሽ ስለሰጠህን ከልብ እናመሰግናለን። እኔም አመሰግናለሁ። ምንድነው የተፈጠረው? እንግዲህ የመስቀል አደባባይ ላይ ሃይማኖታዊ ፕሮግራሞች ተዘጋጁና የፕሮቴስታንት ሃይማኖት ተከታይ የሆኑ እንዲሁም ሐዋርያ ዘላለም የተባለ አገልጋይ መስቀል አደባባይን እንወርሳለን የሚል ያስተላለፈው መልእክት ብዙ ሰዎችን አስቆጥቷል። በትክክል ከሱ የተላለፈ ነው ወይስ በተመሳሳይ ያው ማህበራዊ ሚዲያ ትክክለኛ ይዘሰው? በትክክል ከሱ የተላለፈ መልእክት ነው። ሁለተኛ ፕሮግራምም እንደሚያካሂዱ በኢቢኤስም በተለያየ መገናኛ ብዙሃን ማስታወቂያዎች ሲለቀቁ ነበሩ። ስለዚህ ያ ቦታ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ ነው። ከሰያሜው ጀምሮ መስቀል አደባባይና ጃን ሜዳ የቤተክርስቲያን ይዞታ የሆነ ቦታ ነውና ቤተክርስቲያን ከዚህ በፊትም ይዞታ እንዲከበርላት በተደጋጋሚ ጥያቄዎችን የጠየቀችበት ሁኔታ አለ። በሚታደስበትም ሰዓት የቀድሞ ከንቲባ ኢንጂነር ታከለ ኡማ ያለ ቤተክርስቲያን ፍቃድ ማደሳቸውን ይቅርታ ጠይቀው እንደታደሰ ለእይታው ብለን ነውና ጨርሰን ለቤተክርስቲያኑ እናስረክባለን ብለው ቃለ ጉባኤ የተፈራረሙበትም ሁኔታ አለና ቤተክርስቲያኑ ካርታውም ራሱ እኮ አለ ይታወቃልና በዛ በቤተክርስቲያን ይዞታዋን በደንብ መረከብ ሲገባት እንደዚህ አይነት ሃይማኖታዊ እንቅስቃሴ እስከዛሬ በዛ ቦታ ላይ እየተካሄደ ያለው የኦርቶዶክስ ተዋሕዶ ቤተክርስቲያን የደመራ ስነ ስርዓት ብቻ ነው። ባለፈው የአዲስ አበባ ወጣቶችና ጎልማሶች የማህበራት ህብረት እርገት ላይ ፍቃድ ተሰጥቷቸው ልዩ ፕሮግራም ለማካሄድ መስቀል አደባባይ ላይ ከሰላም ሚኒስቴር ደብዳቤ ከተጻፈላቸው በኋላ ነው ተከልክለው ለምን የሚል ተቃውሞ መጥቶ አመራሮቹ እስከ መታሰር ደረጃ የደረሱት። እነዛን ፍቃድ ተሰጥቷቸው ታስሮ ሳለ አሁን እንደገና ለሌላ ሃይማኖት በራሱ አርስት ላይ መሰጠቱ ብዙ ሰዎችን ያስቆጣ ሁኔታ ነው። እንደዚሁም እንግዲህ በእለቱ የሰማዕቱ ቅዱስ እስጢፋኖስ ልደቱና እረፍቱ በዓል ነው። መስቀል አደባባይ ጋር ቅዱስ እስጢፋኖስ ቤተክርስቲያን አለ። እኛም ጠዋት እዛ ታቦተ ህጉ ወጥቶ አገልግሎት በሚሰጥበት ስፍራ ነበረንና ቅዳሴ የመጣው ህዝብ፣ ንግስ የመጣው ህዝብ በዛው እያለ እንዲህ ወጣቶች ወደ መስቀል አደባባይ ከሄዱ በኋላ በፖሊስ ሲበተኑ ወደ ግቢ ውስጥ የሚገቡ ነበሩ። ትላንትና ማለት ነው። ትላንትና እና አስለቃሽ ጭስ ከአንድም ሁለቴ መተኮሱ እጅግ በጣም ነውርና የሚያሳዝን ነው። ቤተክርስቲያን ውስጥ የተጠለለን ሰው፣ ቤተክርስቲያን ውስጥ ያለን ሰው ላይ መተኮስ ማለት በጣም የሚያሳፍር ድርጊት ነው የተደረገው። እና አንዳንዶች የሚያዩት በዛ ቦታ ላይ ኮንሰርቶች ይካሄዳሉ፣ ኳስ ይካሄዳል፣ የሞኝ ለቅሶ መልሶ መላልሶ እንደሚባል እየተባለ ያለው በመስቀል አደባባይ ላይ ሃይማኖታዊ ስርዓት ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ማንም አድርጎ አያቅም። እስልምና የሚሆን ፕሮቴስታንት አምልኮታቸውንና ስነ ስርዓት የሚፈጽሙት ስቴዲየም ውስጥ ነው። ይሄ የታወቀ ነው። ያውም በዚህ ሰዓት ሰው ባዘነበት ሰዓት፣ በጣም ጥሩ ያልሆኑ ነገሮች ባሉበት ሰዓት ላይ
ይሄ መደረጉ በጣም ያሳዝናል። ስለዚህ መስተዳደሩ ይሄንን መፍቀድና ማድረግ አልነበረበትምና የመጀመሪያው ተጠያቂ ለዚህ ድርጊት መስተዳደሩ ነው። እንደዚህ አይነት ተደርጎ የማይታወቀውን ሁኔታ እንዲደረግ መፍቀዱ አግባብነት የለውምና ትልቅ ስህተት የተሰራበት ነውና፣ ሁለተኛው ደግሞ የቤተ ክርስቲያናችን ድክመት ነው። ምክንያቱም እነዚህ ሰዎች ማስተዋቂያ ሲለቁ ቆይተዋል። ዋዜማው ላይ ከመራሯት ቀድሞውኑ የሚመለከተውን አካል አናግሮ እንዲቆም መደረግ መቻል ነበረበት። በመካከል ደም ቢፈስስ ሰውስ ቢሞት ይሄ በጣም ጥንቃቄ የሚጠይቅ የሃይማኖት ጉዳይ በጣም ጥንቃቄ የሚጠይቅ ጉዳይ ነውና፣ እኛ አሁን ጠባችን ከእስልምና ወይንም ከፕሮቴስታንት አይደለም፣ ተከባብሮና ተዋዶ ያለ ነው። እናት ቤተክርስቲያንን እነዚህ ሃይማኖቶች ሊያከብሯት ይገባል። እናት ናትና የሀገር ባለውለታ ናት። ፊደል ቀርጻ ለሀገር ያበለከተ ኪነ ጥበብ ክነ ህንፃን ያቆየች በእንግዶች ራሱ እኮ ወደ ኢትዮጵያ እንዲመጡ መልካም ናት። ነቢዩ መሐመድ ራሱ መልካም ወደ ተባለችው ወደ ኢትዮጵያ ሂዱ ብሎ እንግዳ ተቀባይነቷ የተመሰከረላት ሀገር ናትና በእናትነቷ ልትከበር ፍቃድም ልትጠየቅ ይገባል። ቤተክርስቲያን ስላልተሰጣት መብት ስላልተሰጣት በአመት አንድ ጊዜ ብቻ ደመራ እንድታከብር ስለተደረገ ዘፈኑን አይደለም ይህንን እንኳን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ክቡር ከንቲባዋን አናግረዋል፣ ግን ልታስቆም አልቻለችም። ጭራሽ እንደውም በቦታው ላይ ነው የተገኘችው። እና ተጠያቂነት የሚመጣው እኔ የምለው ከንቲባዋን መጠየቅ አለባት፣ አዲስ አበባ መስተዳድርም በዚህ ጉዳይ ላይ በፈጸመው ስህተት ሊጠየቅ ይገባል። ሁለተኛ የእኛ ቤተክርስቲያን የአንድ ወቅት ብቻ ነው ግርግር፣ ደብዳቤ ጽፎ ጠይቀዋል። እስከ መጨረሻው እስከ ጥግ መካሄድ አለበት። ዋጋ ተከፍሎ የመስቀል አደባባይ ጉዳይና የጃን ሜዳ ጉዳይ እልባት ማግኘት አለበት። እስከ መቼ ነው እንደዚህ አይነት ብጥብጦች የሚመጡት? አንዱ መጥቶ ኢድ አደባባይ ሲል፣ አንዱ መጥቶ እንወርሳለን ባለ ቁጥር ጠብን ከሚፈጥር ትክክለኛ ውሳኔ መደረግ መቻል አለበትና ይዞታዋ ሊከበርላት ይገባል። እንደው እዚህ ጋር ይቅርታ መምህር፣ ነገሩን በሰከነ መልኩ ማየት አይገባም ወይ? መጀመሪያ ላይ መንግስት ራሱ ጭር ሲል የሚወድ አይመስለኝም። አንድን ነገር ጠብ የሚያመጣን ነገር እኮ እየፈቀደ ያለው መንግስት ነው። መከላከልና ማቆም ያለበት መንግስት ነው። የበሰለ ወጣት፣ የተረጋጋ ወጣት እንዳለ ሁሉ ችኩልና ስሜታዊ የሚሆን ወጣት እንዳለ መገንዘብ መቻል አለብሽ። ስለዚህ ለጠብ የሚያደርጉ ነገሮችን ማስቆም ያለበት መንግስት ነው። ያ ቦታ የኦርቶዶክስ ተዋህዶ ቤተክርስቲያን ይዞታ እንደሆነ ይታወቃል። ግብር ከሌ ገብሯል የሚል የሞኝ አስተሳሰቦችን መታሰብ፣ በግብር እኮ መሬት አትሸጭም አትሰጭም። ስለዚህ እንደነዚህ አይነት ጠባጫሪ ነገሮችን እኮ ማስቆም ያለበት መንግስት ነው። የመጀመሪያው ተጠያቂም አስተዳደር እሱ አይደል እንዴ? ከእግዚአብሔር በታች ህዝቡን የሚያስተዳድረው እሱ ስለሆነ ለዛ ነገር ላይ ጥንቃቄ ማድረግ መቻል አለበት። ልክ ከዚህ በፊት ለአዲስ አበባ ወጣቶች ከተፈቀደ በኋላ እንደገና አይሆንም ብሎ ጠብ እንዲመጣ ያደረገው መንግስት ነው። ምክንያቱ ምን ነበር ያኔ? ምንም ምክንያት የለውም። በቃ ፈቅደው ባለቀ ሰዓት ላይ እንደ ነገ ሊደረግ ፕሮግራም ሲካሄድ ያን ነገር ለህዝብ ከታወቀ ከተነገረ በኋላ ነው መካሄድ አይችልም የሚል መልስ የሰጠውና ለእንደነዚህ አይነቶች ችግር እኔ እንደውም የዚህም ፕሮግራም የአጀንዳ የትላንትናና የትላንትና ወዲያ የነበረውን አጀንዳ ማረሳሻ ይመስለኛል። በዓላማ የተሰራ ነው የሚመስለኝ። ምክንያቱም ህዝቡ በጣም ያዘነበት የነ አቦይ ስብሐት መፈታት የነ ጀዋር መፈታት ብዙ ሰዎችን ያስቆጣውን አጀንዳ ማስቀየሪያ አንድም ፕሮግራም ነው እንጂ ማስቆም ይቻል ነበረ። ምክንያቱም በዛ ቦታ ላይ ሃይማኖታዊ እንቅስቃሴ ተደርጎ እንደማይታወቅ መንግስት ያውቃል። መልስ ያ ጥያቄ መልስ እስካልተሰጠው ቤተክርስቲያን ያቀረበችውን ጥያቄ እኮ አልሰጥሽም ብሎ እኮ መልስ መስጠት መቻል አለበት። ስለዚህ በሰከነ መንገድ መታየት አለበት። አዎ መታየት መቻል አለበት፣ ትክክል ነው። ምክንያቱም በሚፈሰው ደም እግዚአብሔር አይደሰትም፣ በስድቡ እግዚአብሔር አይደሰትም፣ በሚሞተውና በሚጎዳው እግዚአብሔር አይደሰትም። ሁለተኛ የሃይማኖት መቀራረብ የለም። እንኳን ከፕሮቴስታንት ጋር ከካቶሊክም ጋር የሃይማኖት መቀራረብ የለም። ሃይማኖት የተለያየ ነው። አንዲት ሃይማኖት ነው፣ አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት ነው ኤፌሶን 4 ላይ የሚለው እና እነሱ ክርስቲያንን ስላሉ ሳይሆን ኦርቶዶክስ ተዋህዶ ቤተክርስቲያን ራሷን የቻለች ናት። ኦሪየንታል ቸርች ከሚባሉት አምስቱ አገራት ጋር ነው፣ አሁን ኤርትራን ጨምሮ ከነ ሶሪያ፣ ህንድ፣ ግብጽ ጋር ነው እንጂ እኛ አንድነታችን ከፕሮቴስታንት ወይንም ከካቶሊክ ጋር ምንም አይነት አንድነት የለንም። አይ የአንድነቱ ጉዳይ ሳይሆን ምን ችግር አለ ቦታውን ቢጠቀሙበት የሚሉ ወገኖች ስላሉ ነው። እንግዲህ በፍጹም የሚጠቀበቅ ሃይማኖት ነው። ፕሮቴስታንት አንድ ራሱን የቻለ ሃይማኖት ነው። በሃይማኖትነቱ ታከብሬዋለች። ሙስሊምም ካቶሊክም ሃይማኖት ነው፣ ታከብሬዋለች። እዛ ቦታ ላይ ግን መስቀሉ ላይ በመስቀሉ የምናምን እኛ
ኢየሱስ ክርስቶስ ደሙን አፈሷል መስቀል ኃይላችን መስቀል ቤዛችን መስቀል የናፍሳችን መዳኛ ነው ብለን ደመራን ምን ደምረው ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ናት። ስለዚህ በዛ መልኩ ነው ሊደረግ የሚገባውና ቤተክርስቲያን ታኮ ያንን ይዞታን ብታስከብር አጥራ ሰው አላስገባም ወይንም ቤተክርስቲያን ለስራበት የምትል አይደለም። ለሚፈቀር ከሃይማኖቱ ጋር የማይጻረር ነገሮች እንዲደረጉ ታደርጋለች። ፕሮጀክቶችም የሷ ነበሩ ቀድሞውና ከሃይማኖት ጋር የመጠጋጋት ጉዳይ ሳይሆን አንዳንዶቹ ኮንሰርቶች ሲዘጋጁ ነገም መንግስት እኮ ነው በኃይሉ እየተጠቀመ ያለው። ቤተክርስቲያኒቷ እኮ ተረክባ የራሷ ነገር ይዛ በዛ ላይ ቢሆን ኖሮ ለምን ለእንደዚህ ያርጋችሁ ለምን ይሄን ከለከላችሁ ትያለሽ። ለራሳችን እኮ የኛ የቤተክርስቲያን ልጆች የሆኑ ወጣቶች ከተፈቀደላቸው እኮ እዛ ቦታ ላይ ተከልክሏል ከተፈቀደ በኋላ ማለት ነውና ይሄ የሚያሳየው ምንድነው ተጽኖ ፈጣሪነትን ማናለብኝነትን ትምክትን የሚያሳይ ነውና ቤተክርስቲያኒቷ አንድ ሆነን የኛ መላላት ነው የማህበራት ህብረት አለመኖር ያገልግሎት ህብረት አለመኖር ያባቶች አቋም አለመያዝ ነው እንዴ አይነት ጥያቄዎች እንዲመጣ ያደረገውና ከዚህ ተምረን በሰከነ መልኩ ፍርሃት ባለው መልኩ ከሚመለከታቸው አካላት ጋር እኛ ህይወታችን ዋጋ ከፍለን ያቦታ ሊስተካከልና ይዞታነቱ ለቅድስት ኦርቶዶክስ ተዋህዶ ቤተክርስቲያን ሊሰጣት ይገባል። አንቺ እንዴት ነው የምትወርሽ ወርሳለሁ ብሎ ይህንን አይነት መልእክት የሚያስተላልፈው ምንም እኮ መንግስት ነበር መጠየቅ ያለበት። ለምን ጠብ የሚያጭር ንግግሮችን ሃይማኖትና ሃይማኖትን የሚያጋጩ ነገሮችን ዘርና ዘርን የሚያጋጩ ነገሮችን እኮ መቆጣጠር ያለበት እኮ መንግስት ነው እንጂ ግለሰብ ስለተነሳኛ ከግለሰቡ ጋር ተካራውስ መግባት ያለብን አይመስለኝምና አሁንም ልዩ ትኩረት ቅዱስ ሲኖዶሱ በመስጠት መንግስትም ትኩረት በመስጠት ለቤተክርስቲያን የጃን ሜዳንና የመስቀል አደባባይን ካርታ ይዞታ አስተካክሎ ሰጥቶ ፍርሃት ባለው መልኩ መካሄድ አለበት እንጂ ግዜ እየጠበቁ ማንንም በተነሳ ቁጥር ወይንም ማንንም ስልጣን በተቀያየረ ቁጥር እንግዲህ ኢንጂነር ታከለውማ ያለ ቤተክርስቲያን ፈቃድ ማደሳችን ይቅርታ ብሎ ለቤተክርስቲያን እናስረክባለን አለ። ኢንጂነር ሁለተኛው ከንቲባ ደግሞ ጭራሽ ፕሮግራሙ ላይ ተገኝታ መልእክት ስታስተላልፍ ነበር። ምንድነው የሚያሳየው? ሰዎች በተቀያየረ ቁጥር ስልጣን በተቀያየረ ቁጥር አሳሰብ በተቀያየረ ቁጥር ቤተክርስቲያንን የመጉዳትና እርስ በርስ እንዲጋጩ በር የመክፈት ከሆነ ይሄ በታሪክም በህግም በትውልድም ያስጠይቃልና እኔ መንግስትም ቤተክህነትም ቤተመንግስትም ልዩ ትኩረት ሰጥቶበት ለአንድና ለመጨረሻ ጊዜ እልባት ሊሰጠው ይገባል ብዬ ነው ማለት። አለበለዚያ ባልተጠበቀበት ሰዓት የማይሆን ደም መፋሰሶችን ሊያመጣ ይችላል። ምክንያቱም ወጣቱን መያዝ አትችም። ስሜታዊነት አለ። ወጣትነት እሳትነት ነው። እንኳን ሰው ሊቆጣጠረው ሰው ራሱን በራሱ እንኳን ለመቆጣጠር ይከብዳል። ብዙ ዋጋ ተከፍሏል። ለዛ ቦታ ላይ ችግሮች እንዳይፈጠሩ ወጣቶችን በማረጋጋት ደረጃ ብዙ ባለፈውም ዋጋ ከፍለናል። ብዙ እባካችሁ አትሂዱ፣ በሰከነ መልኩ በሚቀጥለው እንድናደርጋለን እያልን ስንሄድ ለዛኛው መልስ ሳይሰጥ ለሌላ እንደገና ፈቅዶ ይሄን ማስደረጉ የበለጠ ወጣቱን አስቆጥቷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ራሱን የቻለ ሁሉንም ሃይማኖቶች በአንድ ያዋቀረ ትልቅ ተቋም ነው። እንዲህ አይነት ነገሮች ሲፈጠሩ ሚናው ምንድነው? ወደሱ የገባለ ደብዳቤ የለም። እንግዲህ የጠቅላይ ጻፊው ሊቀት ጓንታ ጋር ታደለ ቅሬታውን በፌስቡክ ገጹ ጽፏል። ኃላፊነቱንም መስተዳድሩ ይወስዳል ብሎ። ምክንያቱም እንደነዚህ አይነት ነገር ለቤተክርስቲያን እኮ ደብዳቤ የገባ የለም። መወያየት እኮ ይቻል ነበር። እንዲህ አይነት ፕሮግራሞች ተብሎ ተወያይተው ቤተክርስቲያኒቷ የምትሰጠውን መልስ መጠበቅ ያስፈልጋል። ስለዚህ ሃይማኖት ተቋማትም ላይ ደብዳቤ አልገባም፣ አልተጠየቀም። ሰባት ሃይማኖት እዛ ውስጥ አሉበት፣ ፕሮቴስታንቶችም አሉበት። መነጋገር ነበረባቸው። ይሄ እንዲሆን አልተደረገምና ይሄ በራስ በግላዊነት የተደረገ ውሳኔ ነው፣ ማን አለብኝነት የተደረገ ውሳኔ ነው እና ፍጹም ስህተት ነው የሚሆነው። እንዳልሽው የኢትዮጵያ የሃይማኖት ተቋማት ጉባኤ እየተመካከሩ ብዙ ስራ መስራት የሚችሉ ሰዎች አሉበትና እነሱም አያውቁትም ይሄንን። ቢያውቁት ኖሮ እኮ ውሳኔ ይሰጡ ነበር፣ ያሳልፉ ነበር። ግን ደብዳቤ እንኳን የገባላቸው ሁኔታ የለም። ጻብ ሊያጭሩ የሚችሉ መልእክቶችን የሚያስተላልፉ በየሃይማኖት ተቋሞቻቸው ውስጥ ሆነው እንዲህ አንዱን ካንዱ ሊያነሳሱ የሚችሉ ግለሰቦች ቢኖሩ ተጠያቂ የሚሆኑበት ምክንያቱም ነጥሎ ይሄንን ያጠፋው ማን ነው ብሎ መለየት ካልተቻለ አሁንም የጅምላ ፍርድ ነው የሚሆነው። እውነት ነው። ያ እንዳይሆን ነጥሎ ጥፋተኛውን ተጠያቂ ማድረግ ለምን ብሎ መጠየቅ እንዲያስችል የተዘረጋ በየትኛውም ሃይማኖት ውስጥ አለ? ምናልባት የለም። እንግዲህ በህግ ደረጃ የሚጠይቀው የመንግስት አካል ነው።
ምክንያቱም ወንጀሎችን የሆኑትን ነገር የሚከታተለው አቃቤ ሕግ ስለሆነ አሁን ሊደረግ የሚገባው ምንድነው? ብልጥ ከሞኝ ስተት ይማራል፣ ሞኝ ከራሱ ስተት ይማራል ይባላል። ብልጥ ሆነሽ ከሞኝ ስተት መማር አለብሽ፣ ካልሆነም ደግሞ ሞኝ ሆነሽ ከራስሽ ስተት መማር አለብሽ። ያንን ካልተማርሽ ጅል ነው የምትሆኚው። ስለዚህ ቤተክርስቲያኒቷ ካለፈው ልትማር ይገባል። አቋም ይዘን ዋጋ ከፍለን ልናስከብር ይገባል። መንግስትን ልንለማመጥ መንግስት እንደ ችሮታ ሊሰጠን አይደለም። መስቀል አደባባይ ይዞታሽን እንደ ችሮታ መለመንም የለብሽም። በአቋም መሄድ መቻል አለብሽ። ጃን ሜዳንና መስቀል አደባባይን የፈራ የደነገጠ ይመለስ። ስለ ሃይማኖትሽ መሞት ዋጋ መክፈል ነው፣ ሰማዕትነት ነው፣ ውርደት አይደለም። ስለዚህ ማንንም በመጣ ቁጥር እንዲቀልድባት በር መከፈት መቻል የለበትም። ልጆቿ መደብደብ የለባቸውም። ልጆቿ መንገላታት የለባቸውም። ቤተክርስቲያኒቷ መናቅ የለባትም። እንዲህ አይነት አስለቃሽ ጭስ ቤተክርስቲያን ላይ ሊወረወር ፍጹም ነውር ነው፣ ሊደረግ አይገባም። ይሄ የሚመጣው ባለቤቱን ካልናቋጥሩን አይነቀንቁ ነው። ነገር ግን በእውነተኛና በትክክለኛ መንገድ እስከ ጥግ ሄደን ቤተክርስቲያኒቷ ልናስከብር ይገባል። ይሄ ካልሆነ ከወንበር ላይ መልቀቅ አለበት። ይሄ ጉዳይ የመምህር ምህረተ አብ ጉዳይ ብቻ አይደለም። ይሄ ጉዳይ የአቡነ መቃሪዎስ ጉዳይ ብቻ አይደለም። ይሄ ጉዳይ የኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ነው። ስለዚህ ማህበራቶች፣ አገልጋዮች ከቅዱስ ሲኖዶስ ጎን በመሆን አሁንም መግለጫ የሰጡት አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ትክክለኛ መግለጫ ነው እና የሰጡት ከእነሱ ጋር በመሆን መንግስት በአስቸኳይ ውይይት በማድረግ የዛን ቦታ መልስ ለቤተክርስቲያን ሊሰጣት ይገባል። እያድበሰበሰ የሚሄድበት ምንም ምክንያት የለውም። አስቸኳይ መልስ የማይሰጥ መንግስት ከሆነ ምንድን ነው የመንግስትነቱ? እንዲህ አይነት ጠብ የሚያመጣ ማስረጃ አላት ቤተክርስቲያን፣ ፕሮጀክት አላት ቤተክርስቲያን። ስለዚህ ማስረጃ ባለው ነገር ላይ መልስ መስጠት ሲገባ ቆይ እያልሽ እያታለልሽ እንደ ህፃን ልጅ ለጠብ የሚዳርግ ድርጊቶች መካሄዳቸው አግባብነት የለውም ነው ምለው። ትላንት በተሰጠ መግለጫ ላይ አንድ ነገር ተመልክቼ ነበረ። ከከተማው መስተዳድር ጋር የተለያዩ ስብሰባዎችንም ሆነ የተለያዩ ሁነቶችን የከተማው መስተዳድር እንዲፈቅድ፣ ሃይማኖታዊ ጉዳዮችን በተመለከተ ግን ኃላፊነቱ የኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ የሚገልጽ ነገር ተመልክቻለሁኝ። ይሄ ስምምነት ካለ ለሃይማኖታዊ ጉዳይ እንዴት የከተማ አስተዳደሩ ፈቀደ? ይሄ በትክክል በሰነድ ያለ ነው ወይስ እንዲሁ የኢትዮጵያ ኦርቶዶክስ ተዋሕዶች የምትፈቅደው እየተባለ የመጣ ነገር ነው? አዎ፣ እንደዚህ አንደኛ ለቤተክርስቲያኗ እንደሚያስረክቡ በሰነድ የተዘጋጀ ነው። ካርታም እንዳላት በሰነድ የተዘጋጀ ነገር ነው። ሁለተኛ ሃይማኖታዊ ጉዳይ ላይ እንደማይደረግ ይታወቃል። ዋዜማውም ላይ እኮ አናግረዋል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ክብርት ከንቲባን እኮ አናግረዋል። ማስቆም ትችል ነበረ። እስከ መጨረሻው ሰዓት እኮ ጥረት አድርገዋል ለማስቆም፣ ችግሮች እንዳይፈጠሩ ጥረት አድርገዋል። ጳጳሱ ግን አልሆነም። ስለዚህ ቀጣይ ውይይት እንዳለ ነው የተነጋገሩት። አሁን መግለጫውንም ሲሰጡን የዛው አጠገባቸው ነበርኩኝና ከዚህ በፊት እኮ አዲስ አበባ ሀገረ ስብከት ለተማሪዎች ምገባ በተባለበት ሰዓት እኮ 10 ሚሊዮን ብር አውጥታ ሰጥታለች አዲስ አበባ ሀገረ ስብከት። ሃይማኖታን አይጠይቅም ሰብአዊነት ስራ። አሁንም ቢሆን ይዞታነቱን ለቤተክርስቲያን ተከብሮ ቤተክርስቲያኒቷ እዛ ቦታ ላይ ሊደረጉ የሚገባቸውን ነገሮችን ከመንግስት አካላት ጋር በመነጋገር እንዲደረጉ መፈቀድ ያለበት ነገር እንዲፈቀድ መደረግ አለበት። ከሃይማኖታዊ እንቅፋትነት ውጭ የሆኑ ነገሮች እንዲደረጉ መካሄድ መቻል አለበትና ዝም ብለሽ ግን ያመቶ የራሱን የሆነ ፕሮግራም ላድርግ ያመቶ የራሱን የሆነ ፕሮግራም ላድርግ ማለት ግን መንጠቅ ነው። እንደዚህ ልትነጠቅ አይገባም። ልትከበርና ልትጦር ልትደገፍ ይገባል። ለውለቷ ወርቅ ላበደረ ጠጠር፣ እህል ላበደረ አፈር መሆን የለበትም። አንቺ እኮ የምትደግፊው አመለካከትን እንጂ የተቀመጥሽበት ወንበር የራስሽን ሃይማኖትን የምታራምጅበት ከሆነ አካሄዶች ጥሩ ነገር አይፈጥርም። ገብቶሻል? ነገ ሌላ ቀን እኮ ነው። ወንበር ይሻራል፣ ጉልበትም ይዝላል፣ ውበትም ይረግፋል፣ ስልጣን ያልፋል። የክብር ጠቅላይ ሚኒስትሩ ስልጣን ትላንትና የሌላ ሰው ነበር፣ ነገም የሌላ ሰው ነው የሚሆነው። ዛሬ ላይ ነው ያሉት። ስለዚህ ታሪክ ይመዘግባል። እንዲህ አይነት ነገሮች እንዳይፈጠሩ ከፍተኛ ጥንቃቄ ልታደርግ ይገባል። በተለይ ቀደምት የሆነችው ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ባለውለታ የጀርባ አጥንት የሆነችውን ቤተክርስቲያን የራሷን መብት የራሷን ይዞታ በጣም ነውር እኮ ነው። የታደለ እኮ ሌላ ሀገር ይገነባል፣ አይደለም አደባባይ። አዲስ ከተማ እኮ ይፈጥርና ኦልድ ሲቲ ብሎ ይጎበኛል። ግብፅ እኮ ኦልድ ሲቲ አላት። አውሮፓ እኮ ኦልድ ሲቲ አለ። ኢየሩሳሌም እኮ ኦልድ ሲቲ አለ።
ኢትዮጵያ ናት ያፈረሰች መስራት ለማድዋ ስለሆነ ኦልድ ሲቲ ይላተ ለያቶም አዲስ ከተማ ለመገንባት የቱ ጋር ትሄጃለሽ ሁሉም በዘር ታጥዋል ስለዚህ ይሄንን ዘረኝነትን አርቀን ጠባብነትን አርቀን አዲስ ከተማ እኮ አዲስ አደባባይ እኮ ማድረግ ይቻላል ከዚህ የበለጠ ዘመናዊ አደባባይ ማድረግ እኮ ይቻላል ገብቶሻል ኢድ አደባባይ መስጠት ትቻለሽ የፈለክሽውን አደባባይ መስጠት ለሁሉም ማድረግ ትቻለሽ ችግር የለብንም ይሄ ቦታ ግን መስቀል አደባባይ ራስብሩ ሜዳ ተብሎ እኮ ይጠራ የነበረ ራስብሩ ለቤተክርስቲያን የሰጡት ቦታ ስለሆነ ቤተክርስቲያኒቷ ይዞቷ ልትነጠቅ አይገባም አመነጠቅ የለባትም ሌሎቹ እንደፈለጉ እዛ ላይ መሆን አይችሉም ነው ጥያቄው የይዞታ ጥያቄ እኮ ነው እየጠየቀ የባለቤትነት ጥያቄ ነው እየጠየቀን ያለነውና መልስ አልተሰጠንም በተለይ ላለፉት 3 እና 4 አመታት በዚህ ቤተክርስቲያን ላይ የደረሰው መከራ እጅግ ብዙ ነው በሃይማኖታቸው ምክንያት የተገደሉ ብዙዎች ናቸው አንጀታቸው የተዘረገፉ ብዙዎች ናቸው የታረዱ የተቃጠሉ ብዙዎች ናቸው አብያተ ክርስቲያናቶቿ ብዙዎች ናቸው ክር ያለው ባለማህተቡ እኮ ነው እየሞተ ያለው ከዚህም ይሁን ከዛ እየሞተ ያለው ኦርቶዶክሱ ነው ስለዚህ ሃይማኖታዊ ተጽኖ ለማምጣት ኦርቶዶክስ ላይ የማይደረጉ ሙከራዎች የሉም የማይደረጉ እየወደሙ ያሉት በሰሜኑ ጦርነት በአብዛኛው የተጎዳው ኦርቶዶክሳዊ ቤተክርስቲያናት የተዘጉት ገዳማቶች በረሃብ የተጎዱት ገዳማቶች አብያተ ክርስቲያናቶች የተሰደዱ ያብነት ተማሪዎች ብዙዎች ናቸውና እያንዳንዱ ነገር ጫናው እየወረደ ያለው ኦርቶዶክሳዊ ቤተክርስቲያን ላይ ነው ስለዚህ መንግስት ከፍተኛ ጥንቃቄና ትኩረት ሊሰጥበት ይገባል የዘርና የሃይማኖት ጉዳይ ማብቂያ የሌለው ጦርነት ነው መደፋፈር አያስፈልግም ሊተከበር ይገባል ኦርቶዶክስ ቤተክርስቲያን ሁሉንም አክብራ ያያዘች ናት ፕሮቴስታንቱንም ካቶሊኩንም ሙስሊሙንም ዋቄፈታውንም ማንንም ታከብራለች ማንንም አተነካ ከማይዳሰሱ ቅርሶች ውስጥ አንዱ እኮ የመስቀል አደባባይ ስነ ስርዓት ነው ይሄን ስነ ስርዓት እኮ ለሀገር ያቆየችው ኦርቶዶክስ ተዋህዶ ቤተክርስቲያን ናት የቅዱስ ላሊበላን ህንጻ በዩኒስኮ የተመዘገበውን እኮ ያስረከበችው ኦርቶዶክስ ተዋህዶ ቤተክርስቲያን ናት ምን ባደረገች ነው ኦርቶዶክስ ላይ በየጊዜው መከራ የሚዘንብባት በሃይማኖታቸው ምክንያት ስንት ሰዎች እንደሞቱ እኮ እናቃለን ያ ቁስል ሳይበርድ እንደገና አሁን ቤተክርስቲያኒቷ ላይ የንቀት እንዲህ አይነት ድርጊቶች መደረግ የለባቸውምና በጣም መንግስት ሊጠነቀቅ ይገባል ማስጠንቀቂያ ቤተክርስቲያኗ ልሰጠው ይገባል ጠንካራ ሆነን ዋጋ ከፍለን እኛ ለአባቶቻችን ፊት እንሰለፋለን ዋጋ ከፍለን ነገ ትውልድ ነጻ የሆነ አገልግሎት ማግኘት መቻል አለበት እንጂ የማንም መሳቂያና መሳለቂያ መሆን የለባትም ቤተክርስቲያን መልካም ነው በጣም አመሰግናለሁ እግዚአብሔር ያክብርልኝ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።